ሌላም ሰው እናሰናከላል። መነኩሴው ሲወድቅ ሌላም ሰው ያሰናከል። ቄሱ ሲወድቅ ሌላም ሰው ያሰናከል። ምእመኑ ሲወድቅ ሌላም ሰው ያሰናከላል። ዝሙት ይወሰዳቸው ሰዎች አሉ፣ የማረካቸው ሰዎች አሉ። ይሄ እንግዲህ በሁለት ነገር ይመጣል። መነኩሴ ነው አይልም፣ ጳጳስ ነው አይልም፣ ቄስ ነው አይልም፣ ዲያቆን ነው አይልም፣ አገልጋይ ነው ምእመን ነው አይልም። ሁሉም ላይ ያለ የሚመጣ ነፍሳትን ሁሉ ወደ መንግስተ ሰማያት የሚያስገባ ትልቅ ስልጣን በእንባ ተገኘ። ለመሾም ገንዘብ ይከፍላል። ድቁና ለመቀበል ገንዘብ ይከፍላል። ቅስና ለመቀበል ገንዘብ ይከፍላል። ህዝብን ታድናለ፣ አገር ትባርካለ፣ ቤተክርስቲያን ትከፍታለ ተብለው ሲፈቀድላቸው የሚቀበሉ ስልጣን አገር ያድናል፣ ህዝብ ይቀድሳል። ከጳጳሱም በላይ ያውቃለሁ የሚሉ አሉ፣ ከቄሱም በላይ ያውቃለሁ የሚሉ አሉ፣ ከመነኩሴውም በላይ ያውቃለሁ የሚሉ አሉ፣ ከመምህሩም በላይ ያውቃለሁ የሚሉ አሉ። የሚያበላሻቸው እረኛቸው መሪያቸው ነው እንጂ በጎች እኮ ከነሱ የተጀመረ ነገር አልመጣም። እምናጠፋቸውም እኛ ነን፣ እምናለማቸውም እኛ ነን። ፈተና ከባድ ስለሆነ አይችሉትም። ለምን? መጀመሪያ መሰረት እርሾ የላቸው፣ ለሃይማኖታቸው እርሾ የላቸው። ስልጣን በሰው ፈቃድ አይመጣም ይላል። ስልጣን ከእግዚአብሔር ነው ይላል። ስጋዊ ነገር ሲገባበት ይሄ መንፈስ ቅዱስ ደግሞ ይርቃል። ከስጋዊ ፍላጎት፣ ከስጋዊ ምኞት፣ ከስጋዊ ፍርሃት፣ ከስጋዊ ነገር መለየት ያስፈልጋል። ለእኔ ነው ይሄ መልእክት ብሎ እንዲወስደው ለኔ ነው፣ አዎ እኔ ነኝ ይሄን ያደረኩት፣ አዎ እኔ ይሄ ያለብኝ ብሎ ለየራሱ እንዲወስደው ነው እኛ የምንናገር። ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው። ሰላም ጤና ይስጥልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁን? ሳምንት በጥያቄዎቻችሁ መልሶች መርሃ ግብራችን ላይ አንዳንድ ርዕሰ ጉዳዮችን አንስተን ነበረ። ዛሬ ደግሞ ከዛ ጋር የተያያዙና ከዛ የቀጠለውን ሐሳብ በክፍል 2 መርሃ ግብራችን የምናስቃኛችሁ ይሆናል። እንድትከታተሉን አብራችሁን እንድትቆዩ በክብር እንጠይቃለን። ቀጥታ ወደ ጥያቄዎቻችን የምናመራ ይሆናል። አገልጋዮችን በተመለከተ ሐሳቦችን አንስተን ጥያቄዎችን በቀረቡለት መሰረት ዘርዘር ሰፋ አድርገው ነበር ሲያቀርቡ የቆዩት። ዛሬ ደግሞ እንግዲህ ከአለፈው የቀጠለውን ነው ጥያቄዎችን እየመለሱልን ቆይታ የምናደርገው። ባለፈው የአገልጋዮች ተግዳሮቶቻቸው ምንድን ናቸው የሚለውን ሐሳብ አንስተው በአራት ጎራ ከፍለው ነበረ ያስቃኙን። በገንዘብ፣ በዘረኝነት እንዲሁም ደግሞ ዝሙት ነበረ። አገልጋዮቻችን ላይ ምን አይነት ተግዳሮት ነው የሆነባቸው፣ ምን አይነት ተጽዕኖ ነው የፈጠረባቸው የሚለውን ቀጥለው ቢያስቃኙን። አራት ናቸው ብዬ ሁለቱን ተንትኛ የጨርሻለሁ። ሶስተኛው እንግዲህ ዝሙት ነው። በዝሙት ምክንያት የመጣብን ብዙ ጣጣ አለ። ይሄ ዝሙት ስንል በሴትና በወንድ ብቻ የመጣ አይደለም። እንደ መጽሐፍ ቅዱስ በባልና ሚስት ህግ ቅድስና ያለው ግንኙነት፣ ቅዱስና ያለው ህይወት፣ ቅዱስና ያለው ጋብቻ በዕብራውያን ምዕራፍ 13 ቁጥር 4 ላይ ጋብቻ ክቡር ነው መኝታቸውም ንጹህ ነው ይላል። ንጹህ የሆነው ጋብቻ፣ ንጹህ የሆነው መኝታ ርኩሰት የሌለበት፣ ጥል የሌለበት፣ ቅድስና የሞላበት ስለ ሶስት ነገሮች ጋብቻ እንዲጠቅም ተሰርቷል። አንደኛው ስለ ዝሙት ጠንቅ፣ እያንዳንዷ ሴት ለራሷ ባል ይኖራት፣ እያንዳንዱ ወንድ ለራሱ ሚስት ትኖረው። ስለ ዝሙት ጠንቅ ኃጢአት እንዳይሰራ በባሏ ላይ ብታመነዝር፣ በሚስቱ ላይ ቢያመነዝር ኃጢአት ይሆናል ነው። ከዛ ከዝሙት እንዲጠበቅ በሚስቱ በባሏ ተደስተው እንዲኖሩ ነው። የመጀመሪያው ስለ ዝሙት ጠንቅ ነው። ኃጢአት ላለመስራት ነው ጋብቻ የሚጠቅመው ማለት ነው።
ሁለተኛው ደግሞ መልካም ዘር ለማግኘት ብዙ ተባዙ ምድርን ሙሏት ከመልካም ጋብቻ መልካም ልጅ ከጥሩ ጋብቻ ጥሩ ልጅ ማግኘት ነው ጥሩ ሶስተኛው ደግሞ ባንድ ሰው ፍቅር ይል ፍቅር የሚጀምረው በሁለት ሰው ስለዚህ ባል ሚስቱን ሲወድ ሚስት ባለዋን ስትወድ ሲፋቀሩ ሲዋደዱ ሲከባበሩ ለጎረቤት ለዘመድ ለቤተሰብ እያለ ይቀጥላል ፍቅር ፍቅር ግን የሚጀምረው ከአዳምና ከሔዋ የፍቅር መመስረቻ ነው የፍቅር መገኛ ነው የፍቅር ማሳደጊያ ነው ፍቅር ከባልና ሚስት ይገኛል ይጀምራል በባልና ሚስት ፍቅር ይጀምራል ኃጢአት ይርቃል ቤተሰብ ይመሰረታል ዝሙት ይወሰዳቸው ሰዎች አሉ የማረካቸው ሰዎች አሉ ይሄ እንግዲህ በሁለት ነገር ይመጣል በሐልዩ ይመጣል በገብር ይመጣል መነኩሴ ነው አይልም ጳጳስ ነው አይልም ቄስ ነው አይልም ዲያቆን ነው አይልም አገልጋይ ነው ምእመን ነው አይልም ሁሉም ላይ ያለ የሚመጣ ነው ምናልባት ኃጢአት የለብኝም የሚል ሐሰተኛ ነው ይላል አንዳንዶች ምናልባት ይሄንን አሸንፈው ሊሆን ይችላል እሱ የእግዚአብሔር ስጦታ ነው ሐልዩውንም አሸንፈው ገብሩንም አሸንፈው ራሳቸውን ገስተው በቅድስና ህይወት የሚኖሩ አባቶች እናቶች ሊኖሩ ይችላል ሁሉንም ደግሞ የሚያጠፋ ነው በዚህ የተያዘ በሾኩ የተያዘ ሰዎች ደግሞ ለመውጣት በጣም ጥረት ያስፈልጋል ንስሐ መግባት ያስፈልጋል መመለስ ያስፈልጋል መብሉን መጠጡን መቀነስ ያስፈልጋል ራሳችንን መግዛት ያስፈልጋል ልጓም ያስፈልጋል ለዚህ እኮ ነው ጾም የሚወደደው ጾም ልጓም ጾም ራስን ይገዛል እየወደቀ እየተነሳን እየሰገን እየጾም እየጸለይ በ24 ሰዓት አንድ ጊዜ እየበላን በዚህ ስንውል በቃ ራሳችንን የመግዛቱ እድል ሰፊ ነው ዝሙት ከአገልግሎት ያቋርጣል ከአገልግሎት ያስቀራል ዝሙት ከባድ ነው ዝሙት የሚባለው ከባልና ሚስት ውጪ ያለው ነው ዝሙት ለጠፊዎች ነው አንዳንድ ሰዎች አሉ ሳይገባቸው የሚኖሩ ሰዎች አሉ ለምሳሌ ከሚስቱ ጋር ሲኖር አይ ጾም ነው ከሚስት ጋር አልተኛ አይ ጾም ነው ከባሌ ጋር አልተኛ የሚሉ ሰዎች አሉ ይሄ ኃጢአት ነው ለራሱ ማለት ነው ያ በፈቃድ እንጂ በግድ አይሆንም ለምን እንደ ኃጢአት ቆጠሩት ማለት ነው የግንኙነታቸው እንደ ኃጢአት ቆጠሩት ማለት ነው ነገር ግን እንደ መጽሐፍ ቅዱስ እንስሳም የተከለከሉበት ጊዜ አለ ነነው የጾም እንደገና ደግሞ አሁን ህማማት አለ በዚህ ህማማት ውስጥ ባል ከሚስቱ ይለይ ሚስት ከባሏት ይለይ ካልጋ ወርደው ያልጣመ ያልጣፈጠ ደረቅጣ እየበሉ መሬት ይተኙ ነው የሚለው ጾሙም እስካርፍ ተቋት ከስክስክታዩ ነው የሚለው በዚህ በህማማት የጌታ ህመም የጌታ መከራ ስለሆነ አንዱ ሳምንት በባልና ሚስት አብረው አይተኙበት ሚላማ የጣማ አንበላበት አንጠጣበት እሱ ነው ሌላው ደግሞ አዲሱን አመት የሚቀበልበት መሸጋገሪያ ነች 27 የምቤታችን ፍልሰታ ሱባኤ ተባላል ያቺ ሱባኤ በገዳማት በቤተክርስቲያን እዛው በመጠለያ ወድቀው ሱባኤ የሚያሳልፉበት ነው ዝሙት ለባልና ሚስት አይደለም ከባልና ሚስት ውጪ ነው ማለት ነው በዚህ መልክ ካልሄድን ሌላም ሰው እናሰናክላለን መነኩሴው ሲወድቅ ሌላም ሰው ያሰናክላል ቄሱ ሲወድቅ ሌላም ሰው ያሰናክላል ምእመኑ ሲወድቅ ሌላም ሰው ያሰናክላል መሰናክል ምን ሆናለን አገልግሎታችን ወደ እግዚአብሔር ያረግም በዚህ ተሰናክለን እንቀራለን ማለት ነው ይሄ በሶስተኛ ደረጃ ፈተና የሆነባት ለቤተክርስቲያን ለኛም ፈተና የሆነብን ይሄ ነው በሶስተኛ ደረጃ ማለት ነው አራተኛ ደረጃ ስልጣን ነው ዓለምን
ያስጨነቀው ደም የሚያፋሰሰው አራተኛው ደግሞ sultan በቤተ ክርስቲያንም sultan አለ በጠቅላይ ቤተ ክህነትም sultan አለ በሀገረ ስብከትም sultan አለ ከአጥቢያ ቤተ ክርስቲያን ጀምሮ እስከ ቅዱስ ሲኖዶስ የሚሾሙ ሰዎች ባለ sultanዎች ናቸው ከቀበሌ እስከ ቤተ መንግስት የሚሾሙትም ባለ sultanዎች ናቸው በርግጥ ቅዱስ ጳውሎስ በሮሜ 13 ላይ sultan በሰው ፈቃድ አይመጣም ይላል sultan ከእግዚአብሔር ነው ይላል ለምሳሌ ቅዱስ ጴጥሮስን ስንወስድ የቅዱስ ጴጥሮስ sultan በእንባ የተገኘ እሱም ፓትርያርክ ከምንለው የጳጳሳት ሁሉ አለቃ ፓትርያርክ ሰብሳቢ ማለት ነው ስለዚህ ፓትርያርክ ምንለው ቅዱስ ጴጥሮስ በማቴዎስ ወንጌል ምዕራፍ 26 ቁጥር 75 ረር ድብን ብሎ አለቀሰ ይላል ከውስጥ አለቀሰ ያን ጊዜ ለምንድን ነው ያለቀሰው ብለን ስናስብ ዶሮ ሁለት ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ ብሎት ነበር ጌታ ኢየሱስ ክርስቶስ እንደ ሰው ሐሳብ ነው ጴጥሮስ የሚያስበው የነበረውና ጌታ ደግሞ እንደ እግዚአብሔር ፈቃድ ስለሆነ የሚያስበው መከራው ሲመጣ ችግሩ ሲመጣ አንተ የጌታ ኢየሱስ ክርስቶስ ተከታይ አይደለም አለባበስም አነጋገርም ያስታውቃል ብለው ሲይዙት ጨነቀውና መከራውን ሲያየው በዛበትና በእውነት እኔ አላውቀውም ኢየሱስ ተከታይ አይደለም ማለት ጌታ የተናገረው ቃል እንደተፈጸመ አወቀውና መለስ ብሎ ሲያየው መካዱን አሰበና አለቀሰ ይላል ምርር ብሎ አለቀሰ ነው የሚለው መጽሐፍ ቅዱስና ያን ጊዜ ጌታ ይየውና ይቀራለው በምድር ያሰርከው በሰማይ የታሰረ ይሆናል በምድር የፈታው በሰማይ የተፈታ ይሆናል እንካ የመንግስተ ሰማያት ቁልፍ ብሎ ሰጠው እንግዲህ ይህ ሹመት ሰማያዊ ሹመት ይባላል የጳጳሳት ሹመት የመቆመ የመነኮሳት ሹመት የቀሳውስት ሹመት ሰማያዊ sultan ቁልፍ ነው ስለዚህ ይሄ ሰማያዊ sultan በብሔር አይመጣ በጎሳ አይመጣ ለምሳሌ በጎሳ የሚመጡ sultanዎች አሉ እንደ አባ ገዳ እንደዝ ያሉ በጎሳ የሚመጡ ብዙ በአገራችን ውስጥ ብዙ sultanዎች አሉ እንደ ባህል ሆነው በጎሳ የሚሰጡ በአባትነት የሚሰጡ ብዙ sultanዎች አሉ ይሄ ሰማያዊ sultan ግን ከሰማይ የወረደ ነፍሳትን ሁሉ ወደ መንግስተ ሰማያት የሚያስገባ ትልቅ sultan በእንባ ተገኝ በሱባኤ ተገኝ በጸሎት ተገኝ እንግዲህ የታደሉት አባቶች ገዳም ገብተው ሱባኤ ይዘው ሂድ ህዝብን ታድናለ አገር ትባርካለ ቤተክርስቲያን ትከፍታለ ተብለው ሲፈቀድላቸው የሚቀበሉ sultan አገር ያድናል ህዝብ ይቀድሳል ግን በጉቦ በጎሳ በዘር በመናም የሚመጣ sultan ሰው ይገላል እንጂ አያድን በዚህ መሰረት በአለም ላይ በእንባ ሳይሆን በሱባኤ ሳይሆን በጸሎት ሳይሆን በጉልበት በጎሳ ይሄ በሙሴ ጊዜም ነበር ለምሳሌ እግዚአብሔር የአሮንን ልጆች መረጠ የአሮንን sultan መረጠ ለሱና ለልጆቹ sultanውን ሰጠ እግዚአብሔር ሰውንና እግዚአብሔርን እንዲያስታርቁ የሰውን ኃጢአት እንዲያስተሰርዩ sultan ሰጣቸው ለአሮን ግን የቆሬ ልጆች ተነስተው እስከመቼ ነው ያሮን sultan እኛም ባለ sultan መሆን እንፈልጋለን ስለዚህ ካንዱ ወገን sultan የለም እኛም እንገባለን አሉና እግዚአብሔር ሳይፈቅድላቸው እግዚአብሔር ሳይቀባቸው ኦሪት ዘጸአት ምዕራፍ 16 ላይ እንደተጻፈው ጽና አሰርተው አልባሳት አሰፉ ጽና አሰሩ
እጣን ይዘው 250 በቃ ራሳቸውን ካኑ ማለት አሁን ዛሬ አንዳንድ ጊዜ እንደዚህ ራሳቸውን የሚክኑ አሉ አይደለ ከመርካቶ ቆብ ገስተው ማንኩስ የሚሆኑ አሉ ካባ ገስተው ማመር የሚሆኑ አሉ እና ብዙ ናቸው ይሄ ስጋዊ ሹመት ይባላል ከዛ የቆሬ ልጆች ተነስተው በቃ ጾናችንን ይዘን ልብሳችንን ለብሰን እናጥናለን ገብተን ያሮን ልጆች ተራቸውን ጠብቁ አሉና ሲገቡ እግዚአብሔር እሳት ወረደ ይላል እንዳሉ ከነ ልብሳቸው ከነ ጽናቸው እዛው አንቱም ሳይቀር አቃጠላቸው እሳቱ በላቸው ማለት ይሄ ብቻ አይደለም ዳታንና አቤሮን መሬቷ ተከፍታ ዋጠቻቸው ምንም ሳይቀሩ ማለት አንዳንድ ጊዜ እንግዲህ ይሄ ነው አሁን በዘመናችን የመጣው ይሄ እግዚአብሔር ሳይቀባው ተቀብቻል እግዚአብሔር ሳይሾመው ተሾሚያል በዚህ ዘመን ትልቁ መሰናክል እሱ ነው ለመሾም ገንዘብ ይከፍላል ድቁና ለመቀበል ገንዘብ ይከፍላል ቅስና ለመቀበል ገንዘብ ይከፍላል ጵጵስና ለመቀበል ገንዘብ ይከፍላል ጉቦ ማለት ነው እግዚአብሔር ያልፈቀደው ስልጣን ማለት ነው እርስ በርስ የሚያባላ ስልጣን ማለት ነው እንደገና ደግሞ ሄዶ ቤተክርስቲያን ለማገልገል ደግሞ ሌላ ጉቦ ይከፍላል እግዚአብሔር ሲፈቅድ ግን እግዚአብሔር ይቀበላል ማለት ነው በዚህ መልኩ ከቤተ ክህነትም ከቤተ መንግስትም የበለጸገው ሀገር ሀያሏን ሀገር በስልጣን መጋደል ድሃው ሀገር አፍሪካ በስልጣን መጋደል ሁሉ እኔ ነክስ እኔ ሻላለሁ የሚል ነው ያለው አንተ ትሻላለህ የሚል የለም በቤተ ክርስቲያንም ቢሆን በቤተ መንግስትም ቢሆን ባለ ስልጣን አገልጋይ ጠባቂ ማለት የሚያገለግል መንግስት ነው የሚያስፈልግሽ ነገር የሚያቀርበው የመንግስት ሹማምንት ባለ ስልጣን አገልጋይ ይባላል በቤተ ክርስቲያናችን ውስጥም ቄሱ ዲያቆኑ ጳጳሱ በጠቅላላ አገልጋይ ተገልጋይ ምእመናን ነው አገልጋይ ካህናት ነው ቅዱስ ዮሐንስ አፈወርቅን ብንመለከት ለአገልጋዮች ለመምህራን ትልቅ አራያ ነው ተብሎ ይወሰዳል ቅዱስ ጳውሎስም እንደኔ ብቻ ኑር አምላክህን እያመለክ ኑር የማንንም ገንዘብ አትብላ እኔ የማንንም ገንዘብ በነፃ አልበላሁም ድንኳን ሰልየን እየሰራ እንጀራዬን ሰርቼ ነው የምበላው ግን በመታሰር በመገረፍ መከራ ላይ በመውደቅ እኔን ምሳሉ እኔን ጭንጋፉን አለ ደሞ ራሱን ዝቅ አለ እኔን ጭንጋፉን ምሳሉ አይ ዮሐንስ አፈወርቅ እና ቅዱስ ጳውሎስ እና ቅዱስ ዮሐንስ እንግዲህ በጣም ብዙዎች አራያ የሚሆኑ ለገንዘብ ሳይሆን ለስልጣን ሳይሆን ለሹመት ሳይሆን ነፍሳትን ወደ መንግስተ ሰማያት ለማቅረብ የመንግስተ ሰማያት ዜጋ ለማድረግ ሆኖ በመገኘት ነው። አሁን ማን ነው ሆኖ የተገኘው? ሁሉም ብስጩ ነው፣ ሁሉም ቁጡ ነው፣ ሁሉም ስልጣን የተነካ ነው፣ ሁሉም ተሰደብኩ፣ ሁሉም ለምን ተቆነጠጥኩ የሚል ነው። እነ ጎርጎሪዎስ ጥርሱን አውልቀውት እነ ቅዱስ ዮሐንስ ግዞት ቤት ገብተው ያስተምራሉ። ተመስገን እያሉ ቤቱ ተመቻችቷል፣ መኝታው ተመቻችቷል፣ ሆቴሉ ተመቻችቷል፣ ምግቡ ተመቻችቷል፣ ተመርጦ ያኔ እኮ ይሄ የለም ምግብ የለም መኪና የለም በግር በጅራፍ በዱላ በስድብ በስደት እየተደበደው ጥርሳቸው እየወለቀ አይናቸው እየጠፋ ያ ጊዜ ቢሆን አሁን አንድም ሰው አይገኝም ማለት ይቻላል። ግን የዘመኑ የረቀቀ ዘመኑ የተሻለ ሲሄድ እኛ ደግሞ ያነሰን ሄድን ያነሰን ክብራችን ያነሰ ማንነታችን እያጣን እየሄድን ነው ያለነው። ይሄ ደግሞ በጣም ከባድ ነው እና እነዛ አባቶች እንዴት ከፍ እንዳሉ ራሳቸውን አዋረዱ ራሳቸውን ጣሉ ሰው እጅ ላይ ወደቁ ባለስልጣን እጅ ላይ ወደቁ ራሳቸውን ግን እግዚአብሔር ደግሞ ስለጣሉ ከፍ አደረጋቸው። ራሱን የሚያዋርድ ከፍ ይላል። ክርስትና መሆን ነው፣ አገልጋይ መሆን ነው፣ አራያ ሆኖ መገኘት። እግዚአብሔር የባረካቸው እግዚአብሔር የቀደሳቸው ካልሆኑ በቀር ይሄን ስልጣን አገኛለሁ ነገ ዝጋ ቀመታለሁ የሚል ምኞት ምድራዊ ሀሳብ
ግን የኛ ሹመት ቆይ ይበልጣ ሰማያዊ ሹመት ቆይ ይበልጣ እኔ ላገልግሎት ለጠራኝ ለሾመኝ እግዚአብሔር ይመስገን እኮ ያለው ቅዱስ ጳውሎስ ላገልግሎት መጠራት እኮ ትልቅነት ነው ሹመት እኮ ነው ለድቁና ለቅስና ለምንኩስና ለጵጵስና ለሁሉ ለነዚህ መጠራት እኮ ራሱ ሹመት ነው ራሱ ምግብ ነው ራሱ ልብስ ነው ራሱ ደሞዝ ነው ራሱ አክሊል ነው ከዚህ በለጠ እኮ ክብር የለ አዎ ከዚሁ ጋር በተያያዘ ደግሞ ምእመናንስ እንዴት መገልገል አለባቸው ምእመናንም በዛ ውስጥ ደግሞ ራሳቸውን ማየት አለባቸው ተብሎ ይታሰባል መገልገል ያለባቸው መንገዶች አሉ ወጣቶችስ አገልግሎታቸው ምን መምሰል አለበት የወጣቶች የአገልግሎት ደረጃስ ምን መምሰል አለበት እስቲ የሚለውን እንመልከት አባታችን አገልጋይ ካለ ተገልጋይ አለ ማለት ነው አገልጋዩ መሪውን ነው የሚመስለው ለምሳሌ አራያችን ምሳሌያችን ጌታ ኢየሱስ ክርስቶስ መልካም የበጎች እረኛ እኔ ነኝ በጎቼ ድምጼን ይሰሙኛል ይከተሉኛል ከሌላው ግን ይሸሻሉ ድምጻቸውን አያውቁም ይላል መልካም እረኛ ለመልካም ነገር ያስከትልሻል ለመልካም ነገር ይመራሻል ምእመን ተከታይ ነው ምእመን ሰሚ ነው ምእመን አድራጊ ነው የሚያበላሻቸው እረኛቸው መሪያቸው ነው እንጂ በጎች እኮ ከነሱ የተጀመረ ነገር አልመጣም እምናጠፋቸው ምኛና እምናለማቸው ምኛና ተናጋሪው በዛ አሁን ዓለም የተከተለው ኢየሱስ ክርስቶስ ነው አይደለም አንዱ ነው እኮ አንዱ መሪ ነው ይሄን ሁሉ ዓለምን ያስከተለው ማለት በቁጥር አንደርሳቸው ዓለም ተከተለታ ዓለም ድምጹን ሰምቷል ዓለም አምኖታል ለነፍስሽ ነው የምታስቢው እኔ ማንንም አስገድዶኝ አይደለም የምከተለው ስለወደድኩት ስላመንኩት ነው ኢየሱስ ክርስቶስን ምሰሉ አይደለም የሚለው ምሰሉት ነው እኔ ማስከተላቸውን በጎች እኔን እንዲመስሉ ነው የምፈልገው ካልሰረቁ ካልዋሹ ካልዘሙት ካልሰከሩ ሲሳከር ሲዘሙት ሲሰርቅ ሲዋሽ እኔን ይመስላሉ ወደዛ ይወስዳል ስለዚህ መጠንቀቅ ያለብን እረኛው ላይ ነው ከክፋቱ ይድናል ከሁሉ ነገር ነፃ ይወጣል ሌላው ግን ምንድነው አሁን ችግሩ ከምእመናን ውስጥ ምንድነው ችግሩ አውቃለሁ ባይዎች ናቸው እነሱ ተሳስተው ከጳጳሱም በላይ አውቃለሁ ይሏሉ ከቄሱም በላይ አውቃለሁ ይሏሉ ከመነኩሴውም በላይ አውቃለሁ ይሏሉ ከመምህሩም በላይ አውቃለሁ ይሏሉ ወይ ሰበካ ጉባኤ ይሆናሉ ወይ ሰንበት ትምህርት ቤት ይገባሉ ለክፋት የገቡ ወጣቶች አሉ ትዕቢታቸው ያልበረደላቸው ግን ሰንበት ትምህርት ቤት ገብተው እግራቸውን እያጣመሩ ይቀመጡ ብዙዎች አሉ ምእመናኑ ደግሞ ከፍ ያሉ ደግሞ ሰበካ ጉባኤ አባል ይሆናሉ ህንፃ ሰሪ ኮሚቴ ይሆናሉ ለአገልግሎት ይገቡና ጠጋይሉና መሰናክል ተሰናክለው ሃይማኖታቸው ጥለው ይሄዳሉ ለምን አይችሉት ፈተነው ከባድ ስለሆነ አይችሉትም ለምን መጀመሪያ መሰረት እርሹ የላቸው ለሃይማኖታቸው እርሹ የላቸው እኔ የሰበካ ጉባኤ ሊቀመንበር እኔ የህንፃ ሰሪ ኮሚቴ እንደዚህ ይሆንኩ በቃ እኔ እኮ ለቤተ ክርስቲያኑ አይን ነኝ ብለው ራሳቸውን አጽድቀው ወንጌል ሲሰበክ አይሰሙ ራሳቸውን ያጸደቁ ሰዎች አውቃለሁ ባይሆን ወይንም ደግሞ ለቤተ ክርስቲያን ብዙ ገንዘብ ተሰጡ 100 ሺህ ብር በሚሊዮን የሚቆጠር ገንዘብ ከሰጡ በቃ እዛ ቤተ ክርስቲያን ላይ ንጉስ ነገስት ናቸው እነሱ ማነክቷቸው ራሳቸውን አግነ 1 ሚሊዮን ብር የሰጠ ካህናቶቹ ብሽር ጉድ ብለው ወንበራም ተው ምንጣፋን ተው ያን ሰው በቃ ይቆፍሱታል ግን ግዴታው ነው የተወጣው አስራቱን በቁራቱን አውጥቶ ህንፃ ሰርቶ ግዴታውን ተወጣ እንጂ ቤተክርስቲያን ሽክር ጉድ ብላ ልሰግድለት ልታጉበድድለት የሚገባው ሰው አይደል እሱ ለመንግስተ ሰማያት እንዲበቃ አደረገችው ያቺ ቤተክርስቲያን ከኛ በላይ ማነት ለቤተክርስቲያን ከኔ በላይ ማን ነው ለቤተክርስቲያን የቆመላት በዚህ መልኩ ምእመናን ተጎዱ ግን ቁጭ ብለው መስማት የታዘዙትን ማድረግ ለብዙዎቹ እንደሚሆን አሁን ብዙ አሉ መደረግ ያለበትን ብቻ አድርገው ዞር የሚሉ አሉ
ስሩ የተባሉትን ይሰራሉ። ቁጭ ባሉ ሲባሉ ቁጭ ይላሉ። ተነሱ ሲባሉ ይነሳሉ። ለቤተክርስቲያን የሚሆነውን ነገር ያደርጋሉ። ለዳ የሚሆነውን ነገር ያደርጋሉ። መሰናክልም የለባቸው። ይሄ ነው ምእመን ማለት። የሚሰናከሉ የሚያሰናክሉ ብዙ ስላሉ ምእመናኑ ቢጠነቀቁ። ያችን መቅደሷ ስለተጋረደች ነው እንጂ ገብቶን ያዝበታለሁ ሊልም ይችላል። መጽሐፍ ቅዱስ የሚለው ግን ምእመን ከሆነ ይምከር፣ ወደ በጎ ነገር ለመመለስ ይምከር። ካህን ከሆነ ያስተምር፣ በመማርና በማስተማር የሚደክሙትን እንዳይነ ብለን ጠብቃቸውን። ተምሮ ማስተማር ነው እንጂ መክሮ መመለስ ነው እንጂ የተጣላውን ማስታረቅ ነው እንጂ ምእመናን ድርሻቸውን አውቀው ካህናት ሁሉም የየድርሻውን ቢወጣ ዓለም አንድ ትሆናለች። ሰላሙ የሰፈነባት ዓለም ትሆናለች። ከአገልጋዮች ጋር ያለውን ችግርና መፍትሄዎቻቸውን በዝርዝር ነግረውናል። ከልብና መሰግናለን። ያው እንግዲህ በቀጣይ አንድ አገልጋይ በማገልገሉ ምንድነው የሚጠቀመው? ያው መንፈሳዊ አገልግሎት ስንል በመንፈሳዊ አገልግሎት ምን ጥቅም ሊገኝበት እንደሚገባ ይታወቃልና እስቲ ስለ አገልግሎት ጥቅም እንመልከት። ቅዱስ ጴጥሮስ ጠይቋል በማቴዎስ ወንጌል ምዕራፍ 19 ሚስቶቻችንን ትተን ቤታችንን ትተን ንብረታችንን ትተን። ሁሉም ባለትዳሮች ናቸው ሐዋርያት። ከቅዱስ ዮሐንስ ወልደ ነጎድጓድ በቀር ሁሉም ህጋዊ ናቸው፣ ባለሚስት ናቸው። እና ሚስቶቻችንን ጥለን ቤታችንን ንብረታችንን ጥለን ሁሉን ትተን ተከተልን እምናገኘው ጥቅም ምንድነው? ጌታ ሆይ ምንድነው እምናገኘው ጥቅሙን ንገረን ነበር ጠያቂያቸው የነበረው። ሶስት ጥቅሞችን ታገኛላችሁ አላችሁ። አንድ፣ የመጀመሪያው እግዚአብሔርን ታገኛላችሁ፣ ከእግዚአብሔር ጋር ትኖራላችሁ። ይችን ተምሮ ቅዱስ ጴጥሮስ ደብረ ታቦር ጌታ ሲገለጥ ጌታ ሆይ በዚህ መኖር ለኛ መልካም ነው፣ አንድ ለኤልያስ አንድ ለሙሴ አንድ ለአንተ ሶስት ዳሶች እንስራ አለ። ራሱን ከዚህ ውስጥ አወጣ። ለምን? ከእሱ ጋር መኖር ይበቃዋል ለእሱ። እነሱን ከዛው ጋር አወጣና አዎ በዚህ መኖር ለኛ መልካም ነው፣ ከማ ጋር? ከአንተ ጋር ነው። በቃ እነሱን እየሰሙ መኖር፣ እነሱን እያዩ መኖር። ስለዚህ ከአንተ ጋር መኖር ይበቃናል። ይሄ ትልቁ መሰረት። ለምን? መጀመሪያ ስላስተማረው ነው። ምንድን ነው ጥቅማችን አለ? አንደኛ ከእግዚአብሔር ጋር ትኖራላችሁ፣ እግዚአብሔርን ታገኛላችሁ፣ ትሰሙታላችሁ፣ አብራችሁ ትበላላችሁ፣ አብረ ትጠራ። እናንተ ያያችሁትን ያላዩ አሉ፣ እናንተ ግን ብፁዓን ናችሁ። እናንተ ያያችሁትን የዳሰሳችሁትን ያልዳሰሱ ያላዩ አሉ አላቸው። እና አንደኛው አገልግሎት ከእግዚአብሔር ጋር መኖር ነው፣ ከእግዚአብሔር ጋር መጣበቅ ነው። ይህን ታገኛላችሁ። ያች በሉቃስ ወንጌል ምዕራፍ 2 ቁጥር 20 ላይ ያለችው ሀና የምትባለው 84 ዓመት እድሜውን አርጅታ ከቤተ መቅደስ አትወጣም ነበር ይላል። ከማገል ለመኖር ከእግዚአብሔር ጋር ለመኖር ማለት ነው። አገልጋይ ከእግዚአብሔር ጋር እኮ ነው የሚኖረው፣ እንደ እግዚአብሔር ፈቃድ እኮ ነው የሚኖረው። እንደ ራሱ ፈቃድ አይኖርም አገልጋይ፣ እንደ ራሱ ፈቃድ አይኖርም አገልጋይ፣ እንደ እግዚአብሔር ፈቃድ ነው የሚኖረው። ለምሳሌ በዛን ጊዜ እንኳን በራሳቸው ፈቃድ አይኖሩ። ተራራ እንውጣ ሲላቸው ወደ ተራራ ነው የሚወስዳቸው። ወንዝ እንሂድ ሲላቸው እዛ ወንዝ ነው የሚሄዱ። ለቅሶ ቤት፣ ሰርግ ቤት፣ ገበያ መንፈስ ቅዱስ በወሰዳቸው ነው እንጂ በመንፈስ ቅዱስ በሚነዷቸው ነው እንጂ በራሳቸው ፈቃድ አይኖርም፣ አንድ አገልጋይም አይኖርም። ለምሳሌ ቅዱስ ኤልያስን መንፈስ ቅዱስ እየነዳ ሲወስደው ኤልሳ ይከተል ነበር፣ የሚያርፍበትን ለማየት የሚደርስበትን ለማየት። በኋላ መንፈስ ቅዱስ ሲገልጥለት ደግሞ ይሄ ነገር በቃ እግዚአብሔር ከኛ ሊወስደው ነው፣ ከዚች ምድር ሊያሳርገው ስለሆነ አንድ ጥያቄ ልጠይቅ አለ። ወደ ራሱ ተመለሰና ጌታዬ
አሁን አንተ መንፈስ ቅዱስ ከኔነት ጥሎ ወሰደ ጊዜ እባክህ ባንተ ላይ ያለው መንፈስ ቅዱስ በእኔ ላይ እጥፎ ነው እንዲያደረ እባክህ አድርግልኝ አለው። ይሄንማ የሚሰጠው እግዚአብሔር ነው። ግን እስከመጨረሻው ቆይተ ከኔና አንተ ስንለያይ ታየ ሊሆንልህ ይችላል አለ። ያን ጊዜን እየተነጋገሩ የሳት ፈረሶች መጣው ኤልያስም ወደ ሰማይ ሲወስዱት ከዛ በኋላ ወደ ላይ ሆነና ያችን አጽፍ ካባው ወደ ኤልሳ ሲወረወረለት ያችን ሲያገኝ ሁለት ጥፍ እንደጠየቀው የኤልያስ በረከት በኤልሳ ላይ አደረ ማለት ነው። ስለዚህ መንፈስ ቅዱስ እንደነዳቸው ነው እንጂ በዚ ግን ስጋዊ ነገር ሲገባበት ይሄ መንፈስ ቅዱስ ደግሞ ይርቃል። ከስጋዊ ፍላጎት ከስጋዊ ምኞት ከስጋዊ ፍርሃት ከስጋዊ ነገር መለየት ያስፈልጋል። ሁሉን እንደ እግዚአብሔር ፈቃድ ማለት ያስፈልጋል። ስለዚህ እንደ እግዚአብሔር ፈቃድ ከኖራችሁ ከኔ ጋር ትኖራላችሁ። እንደ እግዚአብሔር ፈቃድ ከሆናችሁ አትፍሩ፣ ልባችሁ ማይደንገጥ። ወደ እናንተ መጣለሁ ተመልሼ እመጣለሁ። እኔና አባቴ በእናንተ ላይ እናድራለን። በቃ ከኔ ጋር ትኖራላችሁ። አንዱ ከእግዚአብሔር ጋር መኖር ነው አገልግሎት ማለት ነው። ሁለተኛው ደግሞ በዛ ዓለም አላችሁ እንደዚህ ነክታችሁ ታጥቃችሁ በንጽህ ልቦና የምታገለግሉ ታዛዦች ቃሉን ለምትሰብኩ ለምታገለግሉ በዚህ ዓለም አላችሁ 100 እጥፍ ዋጋ ታገኛላችሁ። ክብር 100 እጥፍ ክብር አያዩ። አሁን እንግዲህ ሐዋርያት ቤተ መቅደስ ተሰርቶላችኋል፣ ጽላት ተቀርጾላችኋል፣ ወንጌል ተጽፎላችኋል። አይ 100 እጥፍ በዚህ ምድር ላይ ክብር ታገኛላችሁ አላችሁ። ሶስተኛው ደግሞ ፈራጅ አረጋችሁ። በ12ቱ ዙፋን ተቀምጣችሁ በ12ቱ ነገድ ትፈርዳላችሁ። ገና በመንግስተ ሰማያት ፈራጅ አሁን ያማልዳሉ ያማልዱም እያለ የሚከራከር አለ። እግዚአብሔር እኮ በ12ቱ ዙፋን ተቀምጣችሁ በ12ቱ ነገድ ማለት 12 ነገድ እስራኤል ነው። በ12ቱ ነገድ ትፈርዳላችሁ ፈራጅም አረጋችሁ እኮ ቅዱስ ጳውሎስ እናንተ አላችሁ። በእውነት በመላእክት እንኳን እንደምንፈርዳታው የምናገኘው ክብር እጥፍ ድርብ ነው። በዚህ ምድር ላይ 100 እጥፍ ዋጋ አለ። በሚመጣው ደግሞ 12ቱ ዙፋን ተቀምጦ መፍረድ አለ። ቅዱስ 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 እያሉ እንደ መላእክት ሴት የለ ወንድ የለ የጾታ ልዩነት የለ በአንድነት ቅዱስ ቅዱስ እያሉ እንደ መላእክት ከእግዚአብሔር ጋር ነግሶ መኖር። መልካም አባታችን ከልብ እናመሰግናለን። ከአገልግሎት ጋር በተያያዘ ሰፊ ማብራሪያ ነው ያደረጉልን። እንግዲህ ፍጻሜያችንን ወደ ማድረጉ ተቃርበናል። በመጨረሻም ቀረ የሚሉት ሀሳብ ካለ መልእክቶትን ያስተላልፉልንና እናጠናቀቃለን። አንዱን አንዱ ባይነቀው ሁሉም የራሱ ስጦታ አለው። እህቶችም ወንድሞችም እናቶችም አባቶችም እርስ በርስ ባንናናቅ የሰውን ኃጢአት አውጥተን ባንዘረስር አምላካችን ኢየሱስ ክርስቶስ ከባት ያበሳ ኃጢአቱን እንናገር እንጂ እከሌ እንዲህ ናት እከሌ እንዲህ ነው እያል ፎቶግራፍ እየለጠፍ የሰውን ኃጢአት ሌባ ነው ሌባ ናት ዘማዊ ነው ምን አገባ ፈራጅ አለው እኮ ተቆጣጣሪ አለው ገዥ አለው የሰው ኃጢአት ለምን እንሸከማል እኛ አሁን ኃጢአቱን ስንናገር መነኩሴው ይሄን አደረገ፣ ቄሱ ይሄን አደረገ፣ ጳጳሱ ይሄን አደረገ፣ ምዕመን ይሄን አደረገ እንደዚህ ማለታችን መክሰሳችን አይደለም። ያለበት እንዲነቃ እኛ አሁን እከሌ ነው አላል። በአባትነት ውስጥ ያሉትም በልጅነት ውስጥ ያሉትም ሁሉም ራሳቸውን እንዲፈትሹ የተቀመጠ ህግ ነው። ተግሳጽ ለሚገባው ተግሳጽ፣ መልእክት ለሚገባው መልእክት፣ ትምህርት ለሚገባው ትምህርት። ሁሉም ግን ለኔ ነው ይሄ መልእክት ብሎ እንዲወስደው ለኔ ነው አዎ እኔ ነኝ ይሄን ያደረኩት አዎ እኔ ይሄ ያለብኝ ብሎ ለየራሱ እንዲወስደው ነው እኛ ምንናገር። ተከሰሽ እንጂ አትክሰሽ። ኢየሱስ ክርስቶስ እንኳን ያችን ሴት
ከሳሾች ሾዴታሉ ነው ያለ። ከሳሾቹን ደግሞ ከናንተ ኃጢያት የሌለበሰው በድንጋይ ይምታት ነው ያለ። ያቃሉ እኮ ነዛ ጋር ያሉትን ኃጢያቶች እኮ ያቃቸዋል። አንድስ እንኳን ጌታ ሁሉ ሄዱ አለ። በቃ ከሳሽ ሁሉ የሚያፈር ነው ሰርቄ ሆነ። ግን ተሳስቼ ሰረቅኩ ማለት ነው ወይ ዘመትኩ ማለት ወይ ሌባ ሆኛለሁ ማለት ነው። በጉባኤ ንስሐ ገብቻለሁ ቄስ ካሌ ጋር ከንስሐ ገብቻለሁ ይያልናከር ሄጄ ተሳስቻለሁ አባቴ ብዬ ለነፍስ አባቴ ነው አጥያቴ ነው እናሰሰው ያ ሰርቄ ያየኝ ሰው ግን ወይስ ዘሙት ያየኝ ሰው ግን ይሄማ ዘማኝ ነው ሌባ ነው ይያለኝ ኖረ እሱ እንዴት ይድነ ያ ሰው እንደዚህ የሚጠቁም ሰው የሚከሰሰው እንዴት ይድነ እኔ ሄጄ ጥፋቴን ተናግሬ እንተናዘጂ አጥያቴን እንዳንኩ ያ ሰው ግን ዘላለም ሁሌ ባየኝ ቁጥር ሌባ ነው አጥያተኛ ነው ይያለኝ ነው የሚኖረው ማለት የሰው ኃጢያት መናገር ወይ መክሰስ ራስን ማጥፋት እንደማለት ነው ይሄ ቢቀር ሌላው ግን ሁሉም በየቤተክርስቲያኑ የሚነገረው ባባቶች የሚነገረው ሁሉም ለራሱ ወስዶ ንጹህ የሆነው ንጹህ ነው ከእግዚአብሔር ጋር ይገናኝ የረከሰው ሚቀደስ ወደዛ ይምጣ ሁሉም ግን ለየራሱ መልክቱ እንዲደርሰውና ሁሉም ራሱን እንዲያድን መልክቴ ነው አመሰግናለሁ መልካም እኛም በእማማ ሚዲያ አድማሽ ተመልካቾቻችን ስም ከልብ እናመሰግናለን ለጥያቄዎቻችን በቂ የሆነ ምላሽና እንዲሁም ደግሞ መልክቶችን ስላስተላለፉልን ማለት ነው እንግዲህ ውድ አድማሽ ተመልካቾቻችን ከሊቀትጓን መምህር ገብረ መስቀል ኃይለ መስቀል ጋር ያደረግነው ክፍል 2 መርሃ ግብራችን በዚሁ አጠናቀቀ በሌሎች መርሃ ግብራችን ላይም እንዲጠየቅላችሁ የምትፈልጉት ሐሳብ ካለ በትዊተር በፌስቡክ በኢንስታግራም እንዲሁም በቴሌግራም ላይ አስተያየታችሁን እንድታክሉልን ስንል በእግዚአብሔር ስም እንጠይቃለን የዛሬው መርሃ ግብራችንን አጠናቀቅን በሌላ መርሃ ግብር በሌላ እንግዳ እስከምንገናኝ በቀጣይ መልካም ቆይታን ተመኘን